ከማይመቹ ሁኔታዎቼ ካልተመለሱ ጥያቄዎቼ አንተን መጠጋት ተማርኩ ትግስት ያልክልኝ ብቻ ይሁን ማለት ከማይመቹ ሁኔታዎቼ ካልተመለሱ ጥያቄዎቼ አንተን መጠጋት ተማርኩ ትግስት ያልክልኝ ብቻ ይሁን ማለት እምነቴን ልጨምር ሊያጠነክረኝ በሱ መጓደዴን ከፍ ሊያደርግልኝ ይበልጡን እንዳውቀው እሱ ማነወረ ብዙ ብዙ ነገር በሕይወት ሆነ ለራሴ ከማውቀው በላይ እንደምታውቅልኝ አውቅያለሁ
ማደሪያህን ይምላው እልልታ ማደሪያህን አምልኮ አምልኮ ማደሪያህን ይምላው ዘማሬ ማደሪያህን ይምላው እልልታ እልልታ ቻይሰማም አምልኮ ማደሪያህን ይምላው ዘማሬ ማደሪያህን ይምላው እልልታ ማደሪያህን ይምላው ሲነጋም ሲመሽ ሁሉ ግዜኒ ማስተውሰው ከልቤ የማይጠፋው ዘላለማዊ ፍቅር ነው ሲነጋም ሲመሽም ሁሉ ግዜኒ ማስተውሰው ከልቤ የማይጠፋው ዘላለማዊ አምልኮ አምልኮ ማደሪያህን ይምላው ዘማሬ ማደሪያህን ይምላው እልልታ የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ